አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች። ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ፋኖ የገዛ ደጋፊዎቼ በአመራሮቼ ላይ ስም ማጥፋት ዘመቻ ከፍተውብኛል አለ። የጎንደር ፋኖ ከውስጥ አማራነትን ለማጥፋት ተሲሮብናል በማለት ውንጀላ አቅርቧል። ከዚህ በተጨማሪም የፋኖ አመራሮችን ስም ለማጥፋት ከውስጥ ደጋፊዎች እስኳድ የተባለ ቡድን መደራጀቱን ይፋ አድርጓል። ይህ በእንዲህ እንዳለ የመከላከያ ሰራዊት በበኩሉ የክልሉ ዋና ቤዝ በፋኖ ኃይሎች እንዳይያዝ መስዋዕትነት ከፍያለሁ ብሏል። በርካታ ዞኖችንና ወረዳዎችን ከታጣቂዎች እጅ ተዋግቼ አስለቅቃለሁ ያለው ሰራዊቱ ክልሉን ወደ ሰላም መልሼዋለሁ እያለ ነው። ሰራዊቱ እንዲህ ቢልም ባህር ዳር ዙሪያ ትናንት የተቀሰቀሰው ውጊያ ግን በዛሬው ዕለት ከፍተኛ ውጥረት መፍጠሩን የሚገልጹ መረጃዎች ናቸው የወጡት። እንመለስበታለን። መረርና ቆፍጠን ያለ መልስ ለግብጽ ጦር ከኢትዮጵያ ተሰጥቷል። ግብጽ ከ40 ዓመት በኋላ ለሶማሊያ ጦር ስታቀርብ ኢትዮጵያ ጠንከር ያለ ማስጠንቀቂያዋን ሰጥታለች። ግብጽ ከኢትዮጵያ ጋር በቀጥታ ፊት ለፊት በምትገናኝበት በሶማሊያ በኩል ጦሯን ከማስገባት የጦር መሳሪያ እስከ ማቅረብ መጀመሯ በቀጠናው እጅግ አስፈሪ ድባብን ፈጥሯል። የግብጽ ሚዲያዎችም በኢትዮጵያ ላይ አዲስ የፕሮፓጋንዳ ዘመቻን ከፍቷል። ኢትዮጵያም መረርና ቆፍጠን ያለ መልስ ሰጥታለች። ይዘኗል። በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ሌንጮ ባቲ በአሜሪካ ተቀባይነት አጥተዋል። ከሳውዲ አረቢያ ወደ አሜሪካ የተመደቡት አምባሳደር ሌንጮ በአሜሪካ መንግስት ተቀባይነት ማጣታቸውን ተከትሎ ኤምባሲው አምባሳደር አልተተካለትም ተብሏል። በሌላኛው መረጃችን ደግሞ በሰሜን ሸዋ የሰላም ጥሪ ያቀረቡ ሰልፈኞች የአቶ ሽመልስ አስተዳደር ጩኸታችንን ቀማን እያሉ ነው። እነዚህንና ሌሎች መረጃዎችን ይዘናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን። ወደ ዝርዝሩ እናምራ። መረርና ቆፍጠን ያለ ምላሽ ከኢትዮጵያ ለግብጽ ጦር ተሰጥቷል። ግብጽ ከ40 ዓመት በኋላ ለሶማሊያ ጦር ስታቀርብ ኢትዮጵያ ጠንከርና ቆምጠጥ ያለ ማስጠንቀቂያን ሰጥታለች። ግብጽ ከኢትዮጵያ ጋር በቀጥታ ፊት ለፊት በምትገናኝበት በሶማሊያ በኩል ጦሯን ከማስገባት የጦር መሳሪያ እስከ ማቅረብ መጀመሯ በቀጠናው እጅግ አስፈሪ ድባብን ፈጥሯል። የግብጽ ሚዲያዎችም ኢትዮጵያ ላይ የፕሮፓጋንዳ ዘመቻ ከፍቷል። የግብጽና ሶማሊያ ጥምረት አሳስቦኛል ያለው የኢትዮጵያ መንግስትም ቀጠናውን ለማወክ የሚመጡ ኃይላትን በዝምታ አልመለከትም ብሏል። ኢትዮጵያን ደህንነትና ጥቅም የሚነካ ማንኛውም እንቅስቃሴ ላይ እርምጃ ለመውሰድ በተጠንቀቅ ተዘጋጅቻለሁ ብሏል የጠቅላይ ሚኒስትር አብይ አህመድ አስተዳደር። የኢትዮጵያ የውጭ ጉዳይ ሚኒስቴር የግብጽን ጦር ወደ ሶማሊያ መግባትን ተከትሎ ባወጣው ማስጠንቀቂያ አዘል መግለጫው ኢትዮጵያ የአፍሪካ ቀንድ ቀጠና ለማተራመስ እየተወሰደ ያለውን እርምጃ በዝምታ አትመለከተውም ያለው፣ ግብጽ ለሶማሊያ የጦር መሳሪያ በላከች ማግስት የኢትዮጵያ የውጭ ጉዳይ ሚኒስቴር ያወጣው መግለጫ የቀጠናው ውጥረት መባባሱን አመላካች ሆኗል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሷል መባላቸውን፣ ግብጽ በሶማሊያ በኩል በቀጥታ ከኢትዮጵያ ጋር ጦርነት ልትገጥም ትችላለች አስብሏል። ግብጽ ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር ስምምነት ከኢትዮጵያ ጋር ውጥረት ውስጥ ለገባችው ሶማሊያ በአደባባይ የጦር መሳሪያዎችን ልካለች። በተጨማሪም ግብጽ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልእኮ ወታደሮችን ለማዋጣት ያቀረበችው ሀሳብ በአፍሪካ ህብረት ተቀባይነት አግኝቶላታል። ኢትዮጵያ መንግስት በመግለጫው በቀጣይ የሚኖረው አዲስ የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መጥቶብኛል፣ አሳስቦኛል ብሏል። የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ያመላከተው መንግስት ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባም ነው ሲል አስጠንቅቋል። የግብፅን ጦር መሳሪያ የጫኑ ሁለት አውሮፕላኖች ከትናንት በስቲያ ሞቃዲሾ ማረፋቸውንም የሶማሊያ ባለስልጣናትና ዲፕሎማት ማረጋገጣቸውን ተከትሎ ምስራቅ አፍሪካ ካለፉት ሳምንታት በተለየ የውጥረት ድባብን እያስተናገደ ነው የሚገኘው። የፋኖ ኃይሎች የገዛ ደጋፊዎቼ በአመራሮቼ ላይ ስም ማጥፋት ዘመቻ ከፍተውብኛል እያሉ ነው። የጎንደር ፋኖ ከውስጥ አማራነትን ለማጥፋት ተሲሮብናል በማለት ውንጀላ አቅርቧል። ከዚህ በተጨማሪም የፋኖ አመራሮችን ስም ለማጥፋት ከውስጥ ደጋፊዎች እስኳድ የተባለ ቡድን መደራጀቱንም ፋኖ ይፋ አድርጓል። ይህ በእንዲህ እንዳለ የአገር መከላከያ ሰራዊት በበኩሉ የክልሉ ዋና ቤዝ በፋኖ ኃይሎች እንዳይያዝ መስዋዕትነት ከፍያለሁ ብሏል። ከዚህ በተጨማሪም በርካታ ዞኖችና ወረዳዎችን ከፋኖ እጅ ተዋግቼ አስለቅቅ ያለው ያለው መከላከያ ክልሉን ወደ ሰላም መልሼዋለሁ እያለ ነው የሚገኘው። ባለፉት ሁለት ወራት በፋኖ
የፋኖ አመራሮች መካከል የተፈጠረው ስንጥቃትና የስልጣን ሽኩቻ አሁንም እያነጋገረ ነው የሚገኘው። በየለቱ ከፋኖ በኩል የሚወጡ መግለጫዎችም አነጋጋሪ ናቸው። በትላንትናው ዕለት የአማራ ፋኖ በጎንደርዝ ያወጡት መግለጫም እጅግ እያነጋገረ ነው የሚገኘው። በፋኖ አመራሮች ላይ የስም ማጥፋት ዘመቻ ተከፍቷል ያሉት ሁለቱ የፋኖ አደረጃጀቶች የሐሰት ትርክት ፈጥሮ መግደል፣ ፈርጆ ማሳደድን አንታገስም በማለት ገልጸዋል። ሁለቱ የፋኖ አደረጃጀቶች ባወጡት መግለጫ በሳይበር ጠላቶቻችን በተደራጀና በበጀት በተደገፈ መልኩ በሳተላይት ደረጃ በመረጃ ቲቪና በማህበራዊ ሚዲያዎች እስኳድ የሚል የፍረጃ ስም ሰጥቶ የማሳደድ የሐሰት ትርክት ሰርቶ የመግደል ተግባርን የህልውና ትግሉ አንድ አካል በማድረግ እየሰሩብን ነው። ይህንንም በነፍጥ ጭምር አምርነን የምንታገለው ነው ሲል ተደምጧል። መረጃ ቲቪ የሩዋንዳው የዘር ጭፍጨፋ ዋና አሳላጭ የነበረው ራዲዮ ኮሊንስ አቻ የሆነ መጥቷል ሲል ነው ሁለቱ የጎንደር ፋኖ አደረጃጀቶች የከሰሷቸው። በተመሳሳይ አቶ ዘመነ ካሴ ከአንድ ወር ቀደም ብሎ መረጃ ቲቪን ሲያሞግስና ሲያሞካሽ እንደነበር አይዘነጋም። መግለጫው አክሎ ከህልውና ትግሉ በተቃራኒ የቆሙ ግለሰቦችን፣ ቡድኖችን እንዲሁም ተቋማትን ማበረታታትና አብሮ መስራት የአማራ ህዝብ ትግልን መግደል እንደሆነ ግልጽ ነው በማለትም ከሷል። በመሆኑም ዘመነ ካሴ የጎንደር አማራ ህዝቦች ላይ የዘር ማጥፋት ቅስቀሳ የሚያስተላልፈውንና የህልውና ትግላችንን ጭቃ እየቀባ ያለውን መረጃ ቲቪ አመስግኖ እርዱት የሚል ጥሪ በመግለጫ ማስተላለፉ ከምን አንጻር እንደሆነ ማብራሪያ እንዲሰጠን እንጠይቃለንም ሲል ተደምጧል። በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ሌንጮ በአሜሪካ ተቀባይነት አጥቷል። ከሳውዲ አረቢያ ወደ አሜሪካ የተመደቡት አምባሳደር ሌንጮ በአሜሪካ መንግስት ተቀባይነት ማጣታቸውን ተከትሎ ኤምባሲው አምባሳደር አልተተካለትም። ተቀባይነት ባጡት አምባሳደር ሌንጮ ምትክ ሌላ ተተኪ አምባሳደር እንዲላክ አሜሪካ ለኢትዮጵያ እንዳሳወቀችም መሰረት ሚዲያ ታማኝ ምንጮቹን ጠቅሶ ዘግቧል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን ወደ አገር ቤት ተጠርተው በአሜሪካ ተመደበው ነበር። ይሁን እንጂ አሜሪካ አምባሳደሩ ለመቀበል ፈቃደኛ ባለመሆኗ አሜሪካ ተተኪ እንዲላክላት ጠይቃ እየተጠባበቀች ነው። ምክንያቱ ምን ይሆን በሚል ጥያቄ የቀረበላቸው ለጉዳዩ ቅርበት ያላቸው ምንጮች ከአምባሳደሩ የኋላ ታሪክ ጋር የተያዘ ነው ብለዋል። አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ገልጿል። እነዚህ ክሶች በህዝብ ማህደር ውስጥ ስላሉ አሜሪካኖቹ አምባሳደሩ በሀገራቸው እንዲሾሙ አልፈልጉም፣ ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብሏል። የዲፕሎማቲክ ምንጮች አሜሪካ የተላኩትንም አምባሳደር አልቀበልም ስለማለቷ እስካሁን በኢትዮጵያ መንግስት የተሰጠ ማረጋገጫ የሚሆን ማብራሪያ የለም። መንግስት ወደፊት በጉዳዩ ላይ ማብራሪያ ይሰጣል ተብሎ የሚጠበቅ ሲሆን ቀጣው ተተኪም ተጠባቂ ነው። አሜሪካ የተለያዩ ሀገራት አምባሳደሮች በአገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበልም ቀርታለች። የአሜሪካ ህገ መንግስት የአገሪቱ ፕሬዚዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት እንደሚሰጥ መረጃዎች ያመላክታሉ። በዚህ ወደ መጨረሻው መረጃችን እናምራ። በሰሜን ሸዋ የሰላም ጥሪ ያቀረቡ ሰልፈኞች የአቶ ሽመልስ አስተዳደር ጩኸታችንን ቀማን እያሉ ነው። በመንግስትና በኦሮሞ ነጻነት ታጣቂዎች መካከል የቀጠለው ጦርነት እንዲቆም የሚጠይቁ ሰልፎችን ያካሄዱ በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ወረዳ ነዋሪዎች ባለስልጣናት ጩኸታቸውን ቀሙን እያሉ ነው። አላማቸው አንዱን ቡድን ደግፎ ሌላውን ማውገዝ እንዳልሆነ የገለጹት ሰልፈኞቹ የሽመልስ አብዲሳ አስተዳደር ሰልፉ በመንግስት የተዘጋጀ ለማስመሰል እየሞከረ ነው ሲሉ ወቅሰውታል። የክልሉ ባለስልጣናት የህዝቡን አትግደሉን የሚል ጩኸት ሆን ብለው ለፖለቲካ ትርፍ በመጠቀም ቀምተውናል ሲሉ ሰልፈኞቹ ለአሜሪካ ድምጽ ገልጸዋል። በዞኑ ባሉ ወረዳዎች ውስጥ ከአምስት ዓመታት በላይ እንዳስቆጠረ በገለጹት የጸጥታ ችግር ሳቢያ የጤና የትምህርትና መሰል ተቋማት አገልግሎት እንደተቋረጡም እንደሆነ ገልጸዋል። በተለይ በገጠር ቀበሌዎች ውስጥ አርሶ አደሮች ማሳቸውን ለማረስ እንኳን አልቻሉም ሲሉ የገጠማቸውን ፈተና አስረድተዋል። የተመሰቃቀለበት ህዝብ መፍትሄ አገኘሁም በሚል በሃይማኖታዊ መንገድ እግዚኦታን ለማቅረብ ሰልፍ ወጥቷልም ብለዋል። ሰላማዊ ሰልፉን የማካሄድ ተነሳሽነት የራሱ የህዝቡ ቢሆንም መንግስት ለራሱ ፖለቲካ እየተጠቀመበት ነው ሲሉ ከሰውታል። አላማውን በተመለከተ ሲያስረዱም መንግስትም ሆነ ታጣቂ ቡድን ችግራችንን ተረድተው ወደ ሰላም እንዲመጡና ሰላም እንዲያወርዱ፣ ህዝቡ በጸጥታው ችግር ሳቢያ በረሃብ እንዳያልቅ በሰላም ወጥቶ እንዲገባ፣ ህይወቱ በየሜዳው እንዳያልፍ ለመማጸን ነበር ብለዋል። ሆኖም የወረዳዎችና የዞኑ የመንግስት መዋቅሮች ሀሳባችንን ነጠቁን፣ የራሳቸው አስመሰለው የታጣቂውን ቡድን ብቻ ለማውገዝ የወጣን አስመሰሉን በማለት ወቅሰዋል። አያይዘውም የእኛ ጥሪ ለሁለቱም ነበር፣ ነገር ግን መልእክታችን ባሰብነው መንገድ ማሰብ
ለማሰማት አልቻልንም ሲሉ ወቀሳቸውን አጠንክረዋል። አባገዳዎች፣ ሀደስንቂዎችና የሃይማኖት አባቶች ተገኝተውበታል በተባለው ሰልፍ መንግስትም ሆነ ታጣቂ ቡድን ወደ ሰላም እንዲመጡ መማጸናቸውንም ገልጸዋል። እኛ ጥማድ በሬ ፈረስ ጫጩት ከለቻ ይዘን ወጣኑ ችግሮች ስለተፈራረቁብን ሰው ካልሰማን ፈጣሪ ይስማን ብለን ነበር ሲሉ ሰልፈኞቹ ገልጸዋል። ህዝቡ ባዘጋጀው ሰልፍ ላይ የመንግስት ሹመኞችና ደጋፊዎች እየተገኙ ራሳቸው ያዘጋጁት በማስመሰል የራሳቸውን መልእክት አስተላልፈዋልም ብለዋል። የተወደዳችሁ ያንዳፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።